መግለጫ ዙሪያ ወረዳና ከተማ አስተዳደር አድ መግለጫ አስፈጽት ያካተባስ ዙሪያ ወረዳና በቀበሌ አመራሩ እንዲሁም በአድማ መግለጫ አስፈጽት የሚፈጸም ተግባር ነው። የደንበጫ ዙሪያ ወረዳ በ2012 በጀት ዓመት የአባላት ልማት ስራችን አፈጻጸም በዚህ በጀት ዓመት ነባር አባላትን ማስቀጠልና የአዲስ አባላትን ስራችን ዝቅተኛ አፈጻጸም የታየበት ሲሆን በሀገርና በክልል ደረጃ የገጠመን የኮሮና ቫይረስ ወረርሽኝ በወረዳችን ላይ ትልቅ ተግዳሮት የፈጠረ ቢሆንም እንደ ወረዳ አመታዊ የአልማ የለውጥ ስትራቴጂክ እቅድ ዘግይቶ ህዳር 5 ቀን የተካሄደ ማካሄዳችንና ተግባሮችን በአንደኛውና በሁለተኛው ሩብ ዓመት ላይ መፈጸም ባለመቻላችን አዲስ አበባላትን በማፍራትና ነባር አባላትን ሙሉ በሙሉ ለማስቀጠል እንችል ዘንድ የመንግስት ሰራተኛውን፣ ተማሪውን፣ የከተማ ነዋሪውን ሰብስበን ባለማወያየታችን የተፈጠረ እጥረት መሆኑን ነው መገንዘብ የሚቻለው። በሀብት አሰባሰብ ዙሪያ ላይ ሲታይ በአጠቃላይ በበጀት ዓመቱ 32 ሚሊዮን ብር አካባቢ የሚጠጋ ብር ለመሰብሰብ አቅደን የሰበሰብነው 7.2 ሚሊዮን ብር አካባቢ ነው ማለት ነው። ከሰበሰብነው ሀብት ደግሞ ምን ፕሮጀክት ሰራን፣ ፕሮጀክት ላይስ ምን አዋን የሚለውን የተወሰነ ለማቅረብ ፈልጋለሁ። የደንበጫ ዙሪያ ወረዳ አልማ ከነባርና አዲስ አበባላት በበጀት ዓመቱ በምንሰበሰበው ሀብት የትምህርት ቤቶችን ደረጃ በማሻሻል ምቹና የተሟላ የመማሪያ ክፍል በመገንባት የትምህርት ቤቶችን ተደራሽነት በማስፋት የትምህርት ጥራትን ለማረጋገጥ በማቀድ በ2011 በጀት ዓመት ከአባላት ከሰበሰብነው ሀብት 11 የመጀመሪያ ደረጃ ሙሉ ሳይክል ትምህርት ቤቶች፣ 11 የመማሪያ ብሎክ ህንፃ ግንባታ ማለትም 44 የመማሪያ ክፍል ግንባታ በህብረተሰቡና በትምህርት ቤቶች ውስጥ ገቢ በጀት ብር 3,552,820 ብር በድምሩ 8,513,491 ብር በሚጠጋ በጀት በግንባታ ስራ ላይ ስንሆን አንድ አጠቃላይ ሁለተኛ ደረጃ ትምህርት ቤት ቤተ መጻሕፍት ቤተ ሙከራ አጠናቀን አስመርቀናል። ሁሉም ህፃናት የመማር እድል እንዲያገኙ ምቹ ሁኔታ እንፍጠር። 2012 በነበረው የዕቅድ አፈጻጸም ጥሩ ነው። አርሶ አደሩ ያለበትን የአመራር ጫና ምንድን ነው የታወቀ ነገር ነው እና ባለፈች ዓመት እንግዲህ እቅዱ እንደ ቅር ወርዳ ምንወረዳችን በሮም ደግሞ እንደየቀጠናችን ተወያይተናል። ሰፊ የሆነ ውይይት ህብረተሰቡ በመሰብሰብ እና አሉ የተባሎችን የሃይማኖት አባትና የሀገር ሽማግሌዎችን ሰብስበን በየቀጠናችን መወያየቱ የታወቀ ነው። ነገር ግን አርሶ አደሩ ያነሳው የነበረ ሮሮና አርሶ አደሩ ያነሳው የነበረ ስሜት ያን ጊዜም የአልማ መጨመር በዚህና ዓመት ብቻ ሳይሆን በየዓመቱ እየጨመረብን ሊሄድና ቋሚ ግብር ሊሆንብን የሚል ስጋቱን ሲያስቀምጥ ነበር። ከዚያ ስጋት ተነስቶ ይነገር የነበረው የትምህርት ቤታችን ማስገንቢያ ራሳችንን በራሳችን ሽማግሌ አውጥተን ካርኒ ያልነካው ከካርኒ ነፃ የሆነ ገንዘብ ድጋፍ እናደርጋለን የሚል ዓላማና አስተሳሰብ ነበረው በየቀጠናችንና በየቀበሌያችን ስናወያይ። ያም ሆኖ እንግዲህ አሁን ሰፊ የሆነ ስራ ተሰራ ብንልም አርሶ አደሩ እስካሁን ድረስ አመኔታ የለው። አልማውስ የሚያልማው የትኛው ነው የሚል ነገር ያገነዛዘብ እና ያስተሳሰብ ችግርም አለበት። ነገር ግን አልማዎች የልማት አውታር መሆናቸው የታወቀ ነገር ነው። የተሰሮችም ይታያሉ። ጥሩ ነው። አሁን እንደኛ እንደ ኩርፋ ትምህርት ቤት ወደ 400 ሺህ ብር ደግፎናል። በተደገፈው ድጋፍ መሰረት ጥሩ የሆነ 4 ክላሶች ጥሩ የሆነ ነገር ተሰርቷል። የስራው ቢታይም ጥሩ ነገር ቢሆንም ዘንድሮም ጭማሬ፣ በሚቀጥለውም ጭማሬ፣ ነገም ደግሞ ጭማሬ እየሆነ በሄደ ቁጥር አሰራር በጣም ከፍተኛ የሆነ ውድቀትና ከፍተኛ የሆነ ጭቅጭቅ ደግሞ ይደርስበታል ብዬ አስባለሁ። ስለዚህ ግን ይህን ነገር ማድረግ መቻል ያለብን ህብረተሰቡን ሰፊ የሆነ ውይይትና በጣም ሰፊ የሆነ ጊዜ ያስፈልገዋል። ይህንን አድርገን የምንወያይና የማያምንበት ከሆነ ዛሬ እኛ ትክክል ነው መከፈል አለበት ብለን ወስነን ብንል ነገ ማለዳ አፈጻጸሙ ዜሮ ስለሚሆን ማለት ነው። ስለዚህ አሁንም እኛ እንደ ስትራቴጂን ወርዷል፣ የወረደውን ነገር ሰምተናል። ከዚህም በኋላ ግን በየቀጠናችን ደግሞ ሰፊ የሆነ ውይይት መደረግ መቻላል። ነገር ግን በነበረው ቢቀጥልና ቀስ እያለ እንደገና ደግሞ የአልማ ትምህርት ቤቶች በተጀመሩበት ቦታ ላይ እንደየፍላጎቱና እንደየፈቃዱ በየቀበሌያችን ህብረተሰቡን እያወያየን ብንቀርብ ግን እስከ 1,000 ከዚያ በላይ ይከፍላል በበጎ ፈቃዱ የሚል ነገር አለ። ለሀገርም ለክልልም የመጀመሪያው ቁልፍ ችግር ተደርጎ የተለየው የትምህርት ጥራት ችግር ነው። ስለዚህ የትምህርት ጥራት ችግር ደግሞ የሚጀምረው የመጀመሪያው ከተቋሙ ከግቢው ጀምሮ ስለሆነ ተማሪዎች ደስ ብሏቸው ከቤታቸው በተለየ መንገድ ስሜታዊ ሆነውና ደስተኛ ሆነው ትምህርቱ እንዲቀበሉት ትምህርት ቤቱ ሳቢና ማራኪ መሆን አለበት። ትምህርት ቤትን ሳቢና ማራኪ ለማድረግ ደግሞ በጭቃ ለስነን ለጥፈን አይደለም፣ በተሻለ ህንፃ፣ በተሻለ ቀለም፣ በተጨማሪም ከግቢ ውስጥ የተዋበ ግቢ መፍጠር አለብን ከሚል ነው።
ክልሉ ለሶስት ዓመት ያክል አልማ መስራት ያለበት ትምህርት ላይ ነው ሲል ከዚህ የተነሳ ነው። መገንባት ያለባቸው የጤና ተቋማት አሉ። የመንገድ ችግር አለብን። የስራ ዕድል ፈጠራ ችግር አለብን። በየከተማው በየቀበሌው አሁንማ ሁሉም የገጠር ቀበሌዎች ማዕከል ማከባዳ ትንሽ የከተማ ስላለች እዛ የሚሰበሰበውን ወጣትም ይሰቡት የስራ ዕድል ስላልፈጠርንልን። ስለዚህ ትምህርት ላይ ቅድሚያ አንስት ስንል አልማን እያሰባሰብን ያርሶ አደሩን አቅም የተማረውን የምሁሩን አቅም አሰባስበን ትምህርት ላይ እናውለው ስንል ይሄ ሁሉ አልገበ ብሎ ሳይሆን ክልሉ ይሄን ሁሉ ችግር ለመፍታት ግን የመጀመሪያው ማጠንጠኛችን መሆን ያለበት ትምህርት ስለሆነ የጀመርንበት ዓመት ረጅም ነው እናልማ ብለን ግን የለማነውን ደግሞ የተራመድነውን እርምጃ ስናየው ደግሞ ካለብን ችግር አኳያ ሲመዘን በጣም ትንሽ ችግር ነው የተሻገርነው። ስለዚህ ከዚህ ተስፈንጥረን ለመውጣት ሀብት ማሰባሰብ አቅም መፍጠር በጣም ተገቢ ነው የሚል ስሜት ስላለ ነው የክልል ስትራቴጂክ አመራሩ በዚህ ዓመት 2012 13 እና 14 ትምህርት ላይ ዘመቻ ማድረግ አለብን። ትምህርት ቤቱን ከመለወጥ ጀምሮ ከሰራን ተማሪዎች ላይ ለውጥ ማምጣት ይቻላል የሚል እሳቤ ስላለ ነው። ሌላ ምንም የተለየ ፍላጎት የተለየ አላማ ስላለን አይደለም። እንደ ክልል የገጠመንን ችግር ከችግር መውጣ ብለን እየተነጋገርን ያለ ነው። ስለዚህ ይህን ታሳቢ አድርገን እንደሆነ ማየት በጣም ተገቢ ነው የሚሆነው። ፕሮጀክቶች ላይ የነበረው የግዥ መጓተት፣ የሲሚንቶ እጥረት፣ የተቋራጮች ችግር በግንባታ ጥራት ላይ ተከስቷል። ስለዚህ በዚህ ዓመት ለመፍታት እንሞክራለን። በባለፉት ዓመታት የአልማ አስተባባሪ ኮሚቴው በተደጋጋሚ እየገመገመ እነዚህን ችግሮች ተራምዷል። አማራ ክልል ከተቆረቆር ለደንበጫ ህዝብ ከተቆረቆር በዚህ የአማራ ልማት ማህበር በጣም ሁላችንም ተሳትፈንበት የተሻለ ወጠን የተሻለ ገብተን ችግሮቻችንን መፍታት አለብን። ዛሬ ቁጥር አንድ ትምህርት ነው። ነገ ቁጥር ሁለት ጤና ሊሆን ይችላል። መንገድ አለ፣ ውሃ አለ፣ ግብርና አለ። ህዝብ የማይገባበት ልማት የለም። መንግስት የሚገባበት ሁሉ ህዝብ ይገባል። ስለዚህ አሁን ትልቁ ችግር ተጀምሮ ትናንሾቹ ጥቃቅን ችግሮች ደግሞ በቀጣይ እንሸፍናቸዋለን፣ እንሞላቸዋለን። የስራ እድል ፈጠራ በጣም ችግር ውስጥ ነን። እንደ አማራ ክልል እንደ ወረዳ ስራ እድል ላይ መሰራት አለበት እና በጣም ችግሮቻችን ብዙ ስለሆኑ የተሻለ ነገር ማሰባሰብ አለብን። ለዚህ ሰፊ ትልቅ ችግር ሰፊ ሀብት አመንጭተን መድረስ አለብን የሚለው በቃ ማመን አለብን። ይህንን አምነን ግን ህዝቡን ማስገንዘብ አለብን። መጀመሪያ ግን አላስገነዘብ ነው። መሰረታዊ ችግሩ በችግሮቹ ላይ እንዲመክር እንዲዘክር አላደረግ ነው። የምናስቀድመው ሀብት መሰብሰብ ነው እና እናንተ አባቶች እዚህ ያላችሁ ወንድሞች እህቶች፣ ከሁሉም በላይ ግንዛቤ መፍጠር ላይ እንቅደም። ከዚያ ወደ ሀብት መሰብሰቡ እንግባ። ማህበረሰባችንን አንድ በሚያደርግ መልኩ የአልማ አሰባሰብን ማፋጠን ማሻሻል አለብን የሚለውን መውሰድ አለብን። ስለዚህ ህዝቡን በአንዴ ከምናማርነው በሂደት እያወቀው የተሻለ እንዲደግፍ እናድርግ ነው። ስለዚህ በየአመቱ አዲስ የአልማ እቅድ ከምንጥል በዋናነት ብናደርግ የሚሻለው ህዝብ እንዳናማርር የባለፈውን አመት ይዘን ጥብቅ አድርገን ከወዲሁ በወቅቱ እናሰባስብ፣ ሁልጭ አድርገን ቴሌቶኖችን እያዘጋጀን ደግሞ ችግሮቻችንን ከመደበኛው የአልማ መዋጮ ውጭ እንፍታ የሚል ሀሳብ ነው ያለኝ።